ኦ ተኝተህ ነው? ዛሬ ስልክ እንዴት ወደድሽው? አረ በጣም ማለት ቸግሮ የነበረ ስልኬ ደግሞ እንትን አይልም እና ለዛ ነው የደወልኩት። ስራ እንዴት ነው? ሁሉ ሰላም? ስራ እንዴት ነው? ሁሉ ሰላም ነው? ይቅርታ አላለ ስራ ስልክሽ ይሰራ የለውም። እኮ አሁን የደወልኩልህ በጣም የሆነ ችግር ነበረ እና ላማክር ፈልጌ ነበረ። በቃ ያው ታውቃለህ፣ ትንሽ ከበድ የሚል ጉዳይ ያጋጥሞኛል። ይቅርታ፣ ምን በጣም ከባድ ነው። ብቻ እንዴት ብዬ ልግለጽልህ? አሁን ንገሪኝ። ምንድን ነው? ምን ችግር አለ? አረ በጣም በኃይለኛው ችግር ነው የገባሁልህ። በቃ ይቅርታ፣ እንጃ እንዴት አድርጌ እንደምነግርህ ማለት ነው እና ማለት ነው አሁን እንጃ። ንገሪኝ፣ ችግሩ ምንድን ነው? ችግር መዴሙ ይፈታል ብለሽ አሁን ትወጫለሽ አለች። ምክንያቱም ያው ቤት ካሜራ እንዳለ ነግሬሃለሁ፣ ስራ ቦታዬ እና በቃ ልጁ ሲያልፍ አላየሁትም። ከዛ እንዲህ አጎንብሶ ኮንፈረንስ ሲስመኝ እሷ ደረሰች እና ካልወጣሽ ምን ችግር አለ? እንዴ ምን ችግር አለው? ማለት እኔ ፈልጌው አይደለም፣ በጣም ይቅርታ ማለት ነው። አሁን ታልወጣሽ ታክሲ ታላመጣሽ ብላኛል። ማለት ፈልጌው አይደለም፣ በቃ እልፍ ስል አለ አይደለም፣ ተላይ ከፎቁ ሲመጣ ግጥም አድርጎ ሳመኝ። እንዴት ልሁን እኔ? ማለት በጣም ነው የደነገኩት ማለት ነው። እና እኔ ፈልጌ አይደለም ይቅርታ ምናምን ብላት፣ በቃ እና አሁን በቃ ምን ችግር አለ? እና ምን ችግር አለው? ከንፈሬ ዘግዶት አልሄደም። ሴትዮዋ ደግሞ ምን አበሳጫት በላት። እና ምን ይሆን አሁን? ምን ላርግልሽ? ምን ልተባበረሽ? ቆይ ምን ይሆን? ተያዋቸው እነሱ። እንዴ አትጨነቂ። አንተ ምንድን ነው? ቆይ መሆነህ ነው? አሁን የሆነ ነገርስ ብታረገኝ እኔ ምን ልል ነው? ማለት ይሄ ምን ልል ነው እንዴ? እሷ እኮ እንደዚህ ሲስመኝ እኮ ነው ያየችው። ምን ችግር አለው ትላለህ እንዴ? እና ታዲያ ቆይ ቀይሪላት፣ አንቺ ከንፈር ቀይሪላት በቃ። አለዚያ ደግሞ ምን ይሆን? በቃ ባሏን አትይዝም እንዴ? አረ ልጇ ነው ባሏ አይደለም እንዴ? ባሏን አትይዝም ይላል እንዴ? ልጁ ማለት ነው ያሰረየ ልጅ። እኔ ወደ ፎቅ እየሄድኩ ነበር ተኛ ማለት ነው እና እኔ አላየሁትም፣ ከላይ ሲመጣ አላየሁትም። በቃ ግጥም አድርጎ ሳመኝ። ሴትዮዋ ደግሞ ከታይ ሆና እኔን ትመለከታለች ማለት ነው። ተዳውም የልጁ ምስሉ የሚያስጨነቀች በጣም ልጅ ነው። በቃ ምን ያርግ? አያውቅም። ፍሬሽ ነው። ሀላስታች አረ ትንሽ አይደለም ለአቅመ አዳም የደረሰ ነው መሆኑን አንተ ደግሞ ታቃልለዋለህ ነገሩን ሁሉ። ሴትዮ አሁን እኔ በር ቆልፌ ነው ያለሁት፣ ፖሊስ አመጣለሁኝ። በቃ ማትለኝላት እኔ ብቻ እንጃ፣ እንዴት እንጃ ብቻ እንዴት አድርጌ ልንገረ። ከአሁን በፊት ግንኙነት አላችሁ ምናምን፣ እንዴት ይሄን ሁሉ አመት ቤቴ ቁጭ አድርጌ ሳሰራሽ፣ ለካ ቁጭ አልሽው ለልጄ ነው እንጂ ለስራው አይደለም ምናምን ምናምን። በጣም ብዙ ነገር ብታይ ውይ እኔ እንጃ። አሁን በቃ ውጭ አሁን ውጭ ብላኛል። አሁን ደግሞ እንዴት አድርጌ እንደምወጣ አትልሽም። እሷ በዚቻ ውጭ አትልሽም። ደግሞ ልጇ አረ ውጭ ብላኛለች። አረ የሚናደደው ሚስቱን ወንድ ከሆነ ሚስቱ፣ ሴቷ ደግሞ ባሏ ሲነካበት ነው። ልጇ ደግሞ ያው ፈላበት። ከላስ በቃ ሳመሽ። ምን ችግር አለው? ሌላ ነገር ካላደረገ እሺ። አሁን ታዲያ ምን መፍትሄ ትመጫለሽ? በሻወር ልላክልሽ? ወይኔ አሁን ትመጣልኛለህ ወላ አመጣልኝም እኮ ነው የኔ ጥያቄ። ለምን መሰለህ አሁን እኔ የት ነው የማድረው? ሴትዮዋ እያስፈራራችኝ ነው። ቢላ ትስላለህ። አሁንም አጠገቤ እኔ ፍየል ነኝ እንዴ? በቃ እሺ፣ አሁን መጣሽ። በቃ ያው ሎኬሽን ላይ ወይኔ ፈጣሬ፣ ወይኔ ፈጣሬ፣ ዘንድሮ ጉዴ ፈላኩ። እኔ እንትን አይደለሁም ከጣራ እንደዚህ ገብቼ ዘግኛ አላወጣሽም። አሁን ሴትዮዋ እኮ ፖሊስ አመጣለሁ እያለች ነው። በኋላ ራሱ እዚህ ስትመጣ ማለት የሆነ ፖሊስ ታመጣ። አሁን ምን ሊባል ነው? ፖሊስ ካመጣው በቃ ቤት ነው ያለሽ፣ ከውጭ አልገባሽም። ታዲያ በራሱ ቤት ነው መጥቶ የያዘሽ፣ ምንም ማድረግ አትችይም። ስለዚህ እኮ ምን አገባው ፖሊስ ታዲያ? አንቺ ህገወጥ አለ። ሴትዮዋ እኮ ፖሊስ አመጣለሁኝ፣ ፖሊስ አመጣለሁ። በቃ እኔ እንጃ፣ ከግሬስ ተጸጉረን የሰደበች ስድብ በአንድ ሁለት ብዬ እንደዚህ ልነግር አልችልም ማለት ነው። እና ፖሊስ አመጣለሁ ምናምን እኔ ደግሞ ሰዋክ ልጥራና ልሄድ። እኔ ፈልጌ አይደለም የተሳምኩት፣ ምክንያቱም ራሱ ልጅሽ ነው። እኔ ከላይ መጥቶ ነው ከላይ ላይ የወጣብኝ። እኔ ምን ላድርግ ምናምን፣ እኔ አቅም የለኝም እሱን ለመያዝ ብዬ አስረድቻት ነበር፣ ግን ጭራሽ ልሰማ አልቻለችም። በቃ ቀላል ነው። ኳስ በመሬታችሁ በቃ ተረጋጊ። ላስ አሁን አንቺ
ማድረግ የምችለው ነገር እኔ ምን ባርክ በቃ መኪና ልላክልሽ በሻወር ትመጫለሽ። ፖሊስ ቢመጣን ደግሞ ምንም አያገባውም። በቃ ልጇን ቤት ውስጥ ነው የትም መሄዳትች ማንች አልመጣሽበት። አሁን ስንት ሰዓት ሆኗል? አሁን ስንት ሰዓት? እኔ እኮ አሁን ደግሞ ከሌሊቱ 2 ሰዓት ሆኗል። ኧረ ወይኔ! ኧረ አሁን ከዚህ መጣ ጠሪቅ መጣ። ምንም ችግር የለውም። ለዚህ ሀገር ሌሊት ምናምን የሚባል ነገር የለም። ከላስ እንዴ እኔ ቃማ የለኝም። አስበዋል። ይሄ ምንድን ነው ደግሞ ተወከልና ምናምን ይላሉ። አይ እንደው ዛሬ ጉድ የፈላን እንዴት ለው ደግሞ መሻወር ይመጣልሻል። ችግር የለውም። አንዴ ሴትዮዋ ደግሞ ምን ልጇ ልጇ ምን ታርግ? በቃ ልጇ ልጅ በራሱ ቤት አይደለ እንዴት መደበቂያ ያለሽ እንዴ? አንዴ ካራቴስ አይደለሽ አትከላከይ። ታዲያ በቃ ምን አድርግ? እንደውም ልጅ እንደውም አርግዣለሁ እንደውም በያት እንደውም ታበሳጫ። አርግዣለሁ በያት? እንዴት ማለት አርግዣለሁ ምላት? ይሄን ታለችማ እንዴ ብዬ ነው የምታደኝ? አንተ መሆንህ ነው አረብ እኮ ናት። አንተ ምንድን ነው ቀለል የምታደርገው? በቃ እንደውም በልጅሽ አረገዝኩኝ በያት እንደውም አንጫጫት ተያት። እንዴ አንተ አርግጃለሁ ባያት ይላል እንዴ? አንተ እርግዝ ሄሮይን እንዴት አይነት ጭንቅላት ነው ያለህ ግን አንተ? እኔ ደግሞ ከዛ ሚስቴን አስደፈረችብኝ ብዬ ከሳታል። ወይ ፈጣሪ! እኔ እኮም አንተ አሁን እኔ ባረግዝ ደስተኛ ነህ ማለት ነው? እኔ ደግሞ ከሳታለሁ። ከዛ ሚስቴን እንደዚህ ያደረገች ከዛ ውሸት ነው በቃ አንቺ ሳታረግ ያረገዝኩ በያት እንደውም በልጅሽ አረገዝኩ በያት እንጫጫ። ከዛ በኋላ ደግሞ እኔ የምከሳታለሁ በቃ እሺ መጣሁ። አሁን አጠራጥ ይኸው መልክ በሌላ ስልክ እየደወልኩ ነው መሻወሩ እየመጣ ነው። ወይ ፈጣሪ ሆይ እንደው ዘንድሮ ጉድ ይፈልታል እኮ ዘንድሮ። አንተ ራሱ አርግጃለሁ በይ አሁን ለመዴም አርግጃለሁ ልበላት ማለት ነው? አዎ እንጫጫ እስከምመጣ ተንጫጫ ማለት አትወርጂም ብትለኝ እኮ ነው። አሁን እኮ ችግሩ ምንድን ነው? አትወርጂም ብትለኝ አሁን እኮ እኔ በር ቆልፌ ነው ያለሁት። አንተ ደግሞ ቀለል አታርገው ነገሩን ከበድ ያዝ። ኧረ ወይኔ በፈጣሪ ሆይ ወይኔ እንደው ዛሬ ምን ጉድ ነው ዲያ የገባሁት። እኔ ማካበድ አልወድም። እዚህ ጋር አጠገቤም ሰው ቢሞት አላካበድም። በቃ እኔ ባህሪ ነው። እሺ ምን ላድርግ? በቃ ተያት። በቃ ከንፈርሽ ወርሰደዋር እናቱ ነኝና የሆነ በቃ ተይው። አሁን መጣሁ። አሁን እየመጣሁ ነው መንገድ ላይ ይሄ ወጣሁ። በቃ እሺ ልዝጋው። እኔማ ምን አደርጋለሁ። በሌላ መልክ እየደወልኩ ነው ወይ መጣሁ። አንተ ግን እየቀለድክ መሆን አለብን። ሰውዬው ፕራንክ አደርጋለሁ ብዬ ፕራንክ ሰራኝ እንዴ? ወደ ተመልካቾች ፕራንክ አደርጋለሁ ብዬ ነበረ። ሰውዬው ምንም ጣጣ የለውም ማለት እኔ ስሬስ ስለሆንኩኝ በዛ ላይ ደግሞ ስሬት እንደሆንኩ ያውቃል ማለት ነው። ለዛ ነው ጭራሽ እንደውም ምን አለኝ፣ እርጉዝ ነኝ በይና በቃ አናግሪያቸው እያለኝ ነው። በእውነት ለመናገር እሱ ባህሪው እንደዚህ ነው፣ ስሬስ ነው ማለት ለሆነ ነገር እንደ አይነት ባህሪ ነው ያለው ማለት ነው። በቃ ምንም ማድረግ ስለማልችል አሁን ልደውልና ፕራንክ ነው ልበለው፣ ምክንያቱም ስለሚሰርበኝ ነው እዚህ ፕራንክ ነው ያላልኩት ማለት ነው። ቪዲዮውን ስለቀው ያያል በቃ ያመጣሁት ሀሳብ ያው ይህን ይመስል ነበረ። እንግዲህ ትንሽ ዘና እንዳደረጋችሁ ንግግሩ ዘና ያደርጋል። የሚናገረው ነገር ቀጥታ ነው። እሱ እንደዚህ ስለሆነ ነው በጣም ይቅርታ አጁ። እንግዲህ ማለት ነው 2 ጊዜ ፕራንክ አድርጌያለሁኝ። በቃ ላይክ አድርጉኝ። እንዲህ ይህን ያህል ሙከራ የራሱ በጣም ጥሩ ነው እና ሞክር ያለው ነው የሚባለው። ፕራንክ አድርጌያለሁ ሳይሆን እኔ ቶሎ ስለምስቅ ለዛ መሰለኝ ፕራንክ አይወጣልኝም። እንግዲህ ይህን ይመስላል የዛሬው ፕራንክ። ደውዬ አሁን ይቅርታ እለዋለሁ። በነገራችን ላይ በዚህ ስልክ ይኸው እየደወለ ነው። የእውነት መስሎት በቀጥታ ነበር እንደ የደወልኩለት በኢሞ እየደወለልኝ ነው ማለት ነው። የእውነት መስሎት ይቅርታ ልበለው ማለት ፕራንክ ታደርገኛለች ብሎ ስለሚጠራጠር ሁል ጊዜ የሆነ ነገር ቶሎ ነው የሚያስበው ማለት ነው። ፕራንክ ታደርገኛለች ብሎ ስለሚጠራጠር ዩቱብ እንደምሰራ ያውቃል። ያው ፕራንክ አለ የሚለው ነገር ውስጡ ላይ ስላለ ቶሎ ብሎ እንግዲህ ፕራንክ አልሆነም አጁ፣ ምንም ማድረግ አይቻልም። ፕራንክ ያደረኩት ይሄንን ነው። ለማንኛውም አሁን እየደወለልኝ ነው። እውነትሽን ነው ወይስ ውሸትሽን ነው? ይሄ ነው ጥያቄው። ያው ውሸቴን ነው ልበለው ማለት ነው። የዛሬው እንግዲህ ይህን ይመስላል። ሁላችሁም በያላችሁበት ሰላማችሁ ይብዛ። እኔ ሳራ ከመዳም ኩሽና ነው። ወሰላሙ አለይኩም ወረህመቱላሂ ወበረካቱህ።